አለም ላይ የታክስ ወንጀሎች በብዙ አይነት ሁኔታ ይከናወናሉ በተለይ እንደ ኢትዮጵያ ባሉ በቴክኖሎጂ ያልዳበረና ያልዘመነ የታክስ ስርዓት ባላቸው ሀገራት ላይ ደግሞ የወንጀል ድርጊቶች የሰፉና የገፉ ሲሻገርም ደግሞ የተራቀቁ ናቸው በዋናነት የታክስ ማጭበርበርና ህገወጥ ንግድና ኮንትሮባንድን የያዘ በሁለት መልኩ የሚወሰድ ነው የገቢዎች ሚኒስትር ዴኤታ ተስፋዬት ሁሉ ታክስ የሚጭበረበረው እንዴት ነው የሚለውን ጥያቄ ሶስት መሰረታዊ ጉዳዮችን በማንሳት ያስረዳሉ ታክስ ማጭበርበር የሚባለው በመሰረታዊነት ሶስት ነገሮችን ማንሳት እንችላለን የመጀመሪያው እንዴት ነው ታክስ የሚጭበረበረው ስባል ደረሰኝን አሳንሶ በመቁረጥ የታክስ መሰረቱን መዳር ነው ሁለተኛው ደግሞ ወጪ ማጋነን ነው ወጪ በማጋነን የታክስ መሰረቱን መሸርሸር ነው ሶስተኛው ደግሞ ሆን ብሎ ታክስ ያለማሳወቅ። ማሳወቅ የታክስ ማጭበርበር ወንጀሎች በምን አይነት ስልቶች ጭምር እንደሚፈጸሙ የገለጹት ሚኒስትር ዲኤታው ደረሰኝን ከመቁረጥና ካለመቁረጥ ጋር የተቆራኝ እንደሆነም ይናገራሉ አሁን በመላው ሀገሪቷ ባለው ተጨባጭ ሁኔታ አብዛኛው ግብር ከፋይ የደረሰኝ የመስጠትና የመቀበል ባህሉ የተሻለ ነው ይህ ውጤት የመጣው ደግሞ ባለፉት አምስት ዓመታት የገቢዎች ሚኒስቴር ባከናወናቸው የግንዛቤ ስራዎች ነው ሆኖም ግን በሚፈለገው ደረጃ አይደለም የማህበረሰቡ የመቀበል ልምድ በምንፈልገው ደረጃ አድጓል ብለን አንወስድም ነገር ግን ደግሞ አሁን በተለይ ባለፉት አራት አምስት አመታት በምናደርገው በተለያየ ጊዜ በሚደረጉ የታክስ ንቅናቄዎች የትምህርት ስራ ላይ በስፋት እየሰራን በመሆናችን ትምህርት ቤቶች ላይ ተደራሽ እየሆንን በመሆናችን ማህበረሰቡ ከድሮ የተሻለ ግንዛቤ አምጥቷል ብለን እንወስዳለን በእርግጥ ይሄ ዌል ሪሰርች ተሰርቶበት በጥናት የተረጋገጠ ላይሆን ይችላል ግን ትዝብቶቻችን አሁን ላይ ደረሰኝ በጣም ጠቃሚ ሰነድ እንደሆነ ና አንድ ግለሰብ ወይም ሸማች ደረሰኝ ሲቀበል ለመንግስት ታክስ አድርስልኝ ብሎ አደራ እየሰጠ እንደሆነ መገንዘቡን የሚያመላክቱ በርካታ ጉዳዮችን ለማየት ችለናለን በበጀት አመቱን በተሰራው የታክስ ወንጀሎችን የመከላከልና የቁጥጥር ስራ ወደ 834 የሚሆኑ ግብር ከፋዮች በህግ ቁጥጥር ስር እንዲውሉና ጉዳያቸው በህግ እንዲታይ ተደርጓል 2015 ላይ ወደ ደረሰኝ ባለመቁረጥ በተሰራ ኦፕሬሽን ወደ 834 የሚሆኑ ሰዎች በህግ ቁጥጥር ስር እንዲውሉና ጉዳያቸው በህግ እንድታይ ተደርጓል አሁን በህግ እየታየ ነው ሁለተኛ ህግወጥ ደረሰኝን በማሰራጨት ወደ 14 የሚሆኑ ሰዎች በቁጥር ስሩሮ የነሱን ጉዳይ በህግ እየታየ ነው ያለው ከነዚህ ከ14ቱ ሰዎች ውስጥ ሁለቱ ማተሚያ ቤቶች ናቸው ማተሚያ ቤቶች ሆኖ ወጥ ደረሰኝን ሲያሳትሙ የደረስንባቸውና በቁጥር ስር ውሎ ጉዳያቸው በህግ እየታየ ያለ ነው አስራ ሁለቶቹ ደግሞ ህገወጥ ደረሰኞችን ሲያሰራጭ ወይም ሲሸጡ እጅ ከፍንጅ ተይዞ በህግ ቁጥጥር ስር ውሎ ጉዳያቸው በህግ እየታየ ያለ ነው ማለት ነው የታክስ ወንጀሎችን ለመከላከልና ለመቆጣጠር የተጀመሩ ስራዎች ተጠናክረው የሚቀጥሉ ሲሆን በተለይም ደግሞ አሰራሩን በቴክኖሎጂ እልባት ለመስጠት የሚያስችል ተግባርም አስፈላጊ በመሆኑ ለዚህ ጉዳይ ትኩረት ተደርጎ እየተሰራ ነው ተብሏል ህገወጥ ደረሰኝ የሚያትሙ ድርጅቶች ማኑዋሊ የሚሆን ኤሌክትሮኒካሊ ማለት ነው ህገወጥ ደረሰኝ የሚያሰራጩ ድርጅቶች ሚቲጌሽን መንገዳችን አሁን በቴክኖሎጂ ለንይዛቸው በቴክኖሎጂ ልንለያቸው ቴክኖሎጂው ራሱ ራሱን ፕሮቴክት በሚያደርግ መንገድ እየሰራን ያለንበት ሁኔታ ነው ያለው ጊዜው ሲደርስ ያው ይፋ የሚደረግ ይሆናል ማለት ነው